ቤት ውስጥ ነው ሁለት ሚስቶቻቸው ነው የፈቱት? ለምን ሁለት ሚስቶቻቸውን በዚህ ግቢ ፍች ፈጸሙ? እቺ ደረጃችን ሻር እየስቁባት ይታል። ማሻአላ ይላል። ደረሳነት ባቅሰበል እንዴ? አሃ ደረሳ አለ ከውስጥ ሰው አለ። ከ80 በላይ ደረሶችን የሚያቀሩ ኡስታዝ ሸህ ሁሴን በዚች ቅጥር ግቢ ውስጥ ለምን ሁለት ሚስቶቻቸው ላይ ፍች ፈጸመው? አሁንስ ሸህ ሁሴን ከኛ ምንን ይፈልጋሉ? ሌሎች ወንድሞችም አስተባብረው ቤታቸው እንዲሰራ ለማድረግ ጥረት እየተደረገ ነው ያለው። አሁን ላይ ግን እንጨት መግዣ ሂሳብ ገንዘብ አጥሯቸዋል። ከዛ ባለፈም ደግሞ እንጨቱ ቤቱ ቆሞ መሰረቱ እንዲጠነክር ወደ ጎን እንዳይጋደድ መሰረት መሰራት ስላለበት እሱን ለመገንባት ያቀም እጥት አጋጥሟቸዋል። አለ ወደ ሁለት ሚስቶችን ፈተተዋል። ምክንያቱ ምንም አይደለም። አስፔዛ ወይም የቤት ምቾት አለመኖር አለመሟላት ውጭ ባለው ስታንዳርድ አንድ አሊም መኖር ሲያቀተው በጣም ያሳዝናል ማለት ነው። እነዚህንና መሰል ጉዳዮችን በዚህ ፕሮግራም ላይ እንዳስሳለን። እነዚህን ፕሮግራሞች በመመልከት የተቀመጠላችሁ ሊንክ ተከትሎ በመግባት የራስዎን አስተዋጽኦ እያደረጉ እኛም ከ535 ኪሎ ሜትር በላይ ተጉዘን ከአካባቢው ላይ ያደረግናቸውን ቆይታዎች ለእናንተ እናደርስላችኋለን። ሄን ሙሉ ፕሮግራምና ቪዲዮ በአላህ ፍቃድ በዛሬው ዕለት ከመሽቱ 2 ሰዓት ላይ በዶክተር ዘኔት ዩቲዩብና በታለው የሰለምቲዎች ማህበር የዩቲዩብ ቻናል በጉጉት ይጠብቁን። ወሄነት የገጉ መልካምነት ለራስ ነው።